ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የእሞ ፈራህ ቲዩብ ተከታታዮች ቤተሰቦቼ እንዴት ናችሁ? ደህና ናችሁ? የእኔ ደህና ነኝ አልሐምዱሊላህ። እኔ ዛሬ የምናዘጋጀው አብረን ኢንሻአላህ ክሬም ከረሜል በፎርን ነው ማለት ነው። እዚህ ጋር ሱካር አድርጌያለሁ። ሱካር ያው እንደ መጠኑ ነው፣ ግማሽ ጋሳ ወይም አንድ ብርጭቆም ሆነ ግማሽ ብርጭቆ እንደ ፍላጎታችሁ እንደ ብዛቱ ነው ማለት ነው። አሁን እናቀልጠዋለን። በዚህ መልኩ እሳቱን ቀንሰን እዚህ ጋር አብረን የምንሰራውን እኔ ማለት ነው። እዚህ ኒዶ አለኝ። ኒዶ ያው ዋናው እሱ ነው። እዚህ ጋር እንቁላል አለኝ፣ አራት እንቁላል። ግን የማዘጋጀው የአንደኛውን እንቁላል ነጩን ክፍል አልወስደውም ማለት ነው። ነጩን አልወስደውም፣ ቢጫውን ብቻ ነው። ሶስቱን ግን ሁሉንም ነው የማደርገው ማለት ነው። አብረን እንሰራለን ኢንሻአላህ። እዚህ ጋር ቫኒሊያ አለ። ይሄ ከሌለ ደግሞ ይሄን ማድረግ ይቻላል። እዚህ ጋር የተፈጨ ሄል አለኝ። ያው እቃው የእሱ ባይሆንም ፈጭቼ አድርጌው ነው ማለት ነው። እዚህ ጋር ያው በዚህ ነው የምሰራው እኔ፣ በእነዚህ ነው የማደርገው። ሱካሩ ሲቀልጥ እናደርገዋለን ማለት ነው። በአንድም ትልቅ አድርጎ መስራት ይቻላል። እኔ ግን በዚህ ነው የምጠቀመው። ይሄ ከላጥ ነው ያዘጋጀሁት፣ እንቁላሉን እና ወተቱን የምመታበት ነው ማለት ነው። ይሄም ከሌለ በዚህ መምታት ይቻላል። እኔ አሁን ኒዶ በዚህ ነው መተው፣ ኒዶ ከውሃው ጋር። ኒዶ የሌላችሁ ለያኛው ወተት ከሆነ ያው ይሄ አያስፈልግም ማለት ነው። እና አሁን አብረን እንሰራለን ኢንሻአላህ። እዚህ ጋር ሱካሩን ያው እየጀመረ ነው መቅለጥ እየጀመረ ነው። ያው እንደ ዳርዳሩ ምንም እንትን አንለውም፣ በራሱ ጊዜ ይቀልጣል ማለት ነው። አናማስልም፣ ምንም አንልም፣ አያስፈልግም ማማሰል። ያችሁት እንደዚህ በራሱ ጊዜ እየቀለጠ ነው ማለት ነው። አሁን እዚህ ጋር ወተታችንን እናድርግ። እኔ ሙቅ ውሃ አሞቅ ያለው ውሃ ማለት ነው። ወይም ወተቱ ያኛው ከሆነ እንደ ሞቅ ማድረግ አለብን ማለት ነው። በጋዙ ላይ ሞቅ ማድረግ አለብን እና እንደዛ ነው። እኔ ውሃ ስላሞኩኝ አሁን ኒዶውን ዝም ብዬ ነው ቀጥታ የምበጠብጠው ማለት ነው። አሁን ኒዶው የማደርገው ለአንድ ብርጭቆ 12 መላጋ ነው የማደርገው ማለት ነው። ምክንያቱም ለክሬም ከረሜል ስለሆነ በዚህ መልኩ አንድ ለሌላው ዝም ብሎ ላይ ነገር ግን ሶስት መላጋ ነው አንድ ብርጭቆ የሚያደርግ የሚሰራው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ አስር፣ አስራ አንድ፣ አስራ ሁለት እኔ እጨምራለሁ ማለት ነው። አሁን እኔም ልክ እንደዚሁ 12 እንትን እጨምራለሁ ማለት ነው መላጋ። ለምን ብዙ ነው የምሰራው፣ እናንተ እንደፈለጋችሁ ግን እንትን ነው። ይሄን ይመስላል እጨምራለሁ እኔ ማለት ነው። እናንተ እንደፈለጋችሁ ሁለት ብርጭቆ ከሆነ እንደዚሁ ውሃው ማለት ነው። አብረን እንሰራለን ኢንሻአላህ። ይሄን ይመስላል። አሁን ውሃችን እናደርግ ነው። ብስምላ የሞቀ ውሃ ነው። ያው ኮብ ማለት ነው፣ አንድ ኮብ። ብስምላ
እኔ አሁን አስፈልገኝም ሰዓት ላይ ማድረግ፣ ለምን በሙቅ ውሃ በቁጫሉ ማለት ነው። መፍላት የለበትም ወተቱ መሞቅ ነው ማለት ስኳራችንን በዚህ መልኩ እንትን እያለ ነው። ትንሽ ቀረዋል፣ እየቀለጠ ነው። እሳቱን ቀንሰን ቀስ ብሎ በራሱ ጊዜ ይቀልጣል ማለት ነው። ማራር የለበትም እንዳይማራር። ስጨርስ እናያለን አብረን ውዶች። እንግዲህ ይህን ይመስላል ማለት ነው። ስኳሩ አሁን እቃው ላይ እናደርገው ነው እና ቀስ እሳቱን ቀንሳችሁ እንዳያር እንዳይቃጠል በራሱ ጊዜ እንደዚህ ይሆናል ማለት ነው። እና አሁን እቃው ላይ አደርገዋለሁ ስለማይመቸኝ አድርጌ ነው የማሳያችሁ። ይኸው በዚህ መልኩ አድርገዋለሁ ማለት ነው። ትንሽ ትንሽ ነው የምናደርገው እንደዚህ አንዳንድ መናገር ማለት ነው። አሁን ኸልጣችን እንሰራለን። እዚህ ጋር ነጩን እንቁላል ያንዱን አላደረኩትም ማለት ነው፣ አልፈልገውም። እዚህ አራቱን ቢጫ እና የሶስቱን ነጭ ነው ያደረኩት። አሁን ቀጥታ ጆኩ ጋር እናደርገዋለን። ስለ እዚህ ጋር አንድ መላጋ ሄላለኝ እነፈዋለሁ። እዚህ ጋር አሰፋ እያለኛ እዚህ ሄሉ ያው ለሽታ እንደሆነ ይገባና መቼም እንትኑን ያግዘዋል ማለት ነው። ያው ይሄንን ስላልፈለኩት ያው ቫኒሊያውን ያግዘዋል ሄሉ ማለት ነው። አሁን ቫኒሊያ አንድ መላጋ በሻይ መላጋ የሚሆን ቢበዛም ችግር የለውም፣ እንደ ብዛታችሁ ነው ማለት ነው፣ እንደ እንትኑ ብዛት ስላ አደርጋለሁ። ይሄ ከሌለም የሱካሩን ማድረግ ይቻላል ማለት ነው። አሁን ሱካር አደርጋለሁ ማለት ነው። ሀባይብ አሁን ሱካር ይኸው አልሞላሁም፣ ግማሽ ብርጭቆ የሚሆን ማለት ነው። እናንተ እንደ ፍላጎታችሁ በጣም የሚፈልጉ ከሆነ ሱካር ነገር ማብዛት ትችላላችሁ። አሁን አደርገው ነው ማለት ነው። አሁን ካልጠዋለሁ አሁን ወተቱን ቀስ እያልኩ አንዳንድ መላጋ እጨምራለሁ ማለት ነው እየሰራችሁ። አሁን ምንም ነገር እንደ ስናየው ምንም ነገር የለም፣ ማጥለልም አያስፈልገንም ማለት ነው።
እናደርጋለን ኢንሻአላህ። አሁን እናደርጋለን በቃችን ላይ ቢስሚላህ። ሀባይብ ይሄንን ይመስላል ማለት ነው። አሁን ፎሮን አስገባዋለሁ፣ ግን መሸፈን አለብኝ። የምሸፍነውም በዚህ መልኩ እንደዚህ። መጀመሪያ ወረቀት ሳንድሽ ወረቀት ወይም ወረ እንትን ወረቀት የዝብዳ ካላችሁ ወይም በላይሎን እንደዚህ ታረጉታላችሁ። ከዛም ክዳን ያለው ነገር ከሆነ ችግር የለውም። እኔ ግን አሁን ገስጢር ነው የማለብሰው ማለት ነው። ገስጢር አለብሰዋለሁ፣ ከዛም ፎሮን አስገባዋለሁ ማለት ነው። ኢንሻአላህ ሸፈኛ ደግሞ በገስጢር አሳያቸዋለሁ። በዚህ መልኩ አሁን በደንብ አድርጌ ሸፍነዋለሁ ማለት ነው። ግን የምሸፍነው ምንድነው፣ ሙቅ ውሃ አደርግበታለሁ። ሙቅ ውሃ እዚህ ስንያው ጋር አደርግበታለሁ። አሁን አሳያቸዋለሁ ማለት ነው። አሁን ሙቅ ውሃ እዚህ ጋር አሞቅ ያለውኝ አሁን የማደርገው ያውት እስከ ግማሽ እስከሚደርስ ማለት ነው። ሳህኖቹ ጋር ግማሽ እስከሚደርስ ሁሉንም ጨርሰዋለሁ። እርግጠኛ ነኝ ያሞኩትን። ሁሉንም አድርጌዋለሁ። ያው ከታያችሁ ግማሽ ላይ ነው ማለት ነው። ኸላስ አሁን ምንም የሚያሰጋን ነገር የለም። እንድቀደም እንዳሳየኋችሁ ኸላስ ከዳድኜ እዘጋዋለሁ ማለት ነው በገስጢር። በዚህ መልኩ ሸፈኛዋለሁ ማለት ነው። አሁን ኢንሻአላህ ፎሮን አስገባዋለሁ። ኢንሻአላህ ፎሮን አስገብቼዋለሁ። አንድ ሰዓት ወይም አንድ ሰዓት ከሩብ አስቀምጠዋል ማለት ነው። እሳቱን ቀንሼ ትንሽ አንድ 5 ደቂቃ ውሃው እስከሚፈላ ጠብቀውና ቀንስና አስቀምጠዋል ማለት ነው። ሻለ በፎርም አሁን እዚህ ደግሞ ጂሊ የምንሰራ ነው ማለት ነው። እና ለዚህ እኔ አንድ ብርጭቆ እና ትንሽ ነው የማደርገው ውሃ፣ የሞቀ ውሃ። እሱ ብዙም እንትን አይፈልግም እና አብረን እናያለን ማለት ነው። አንድ ኮፕ የሞቀ ውሃ ማለት ነው። ሁለት ትንሽ ጨምርበታለሁ። እንደውም አልቋል። ኸላስ አሁን ይሄን ጂሊውን አደርገዋለሁ። አሁን ላደርገው ነው። ከዛም ምን አደርጋለሁ? ቪንቶ ቱት ምናምን በቃ ያለውን ማድረግ ትችላላችሁ አብራችሁ። ከሌለም እንዲሁ ይሰራል። አሁን ትንሽ ቀዝቀዛ ውሃ፣ ግማሽ ውሃ በዚህ መልኩ አረግበታለሁ። በዚህ መልኩ እናማስላለን። ያጣለቀ ከፈለጋችሁ እሳት ላይ አርጉት። እኔ ግን አላደርገውም። ሀባይብ አሁን ጨርሻለሁ። እናደርጋለን። ብስሚላ በዚህ መልኩ እንደዚህ አድርገን ተላጃ እናደርገዋለን ማለት ነው። ኢንሻአላህ ጨርሼ አሳያችኋለሁ።
ይሄን ይመስላል ማለት ነው። ሰርተን ጨርሰናል። አሁን ተላጅ እናደርጋለን እንሻላ። ክሬም ከሬም ሲወጣ ደግሞ ከፎሩን እናያለን አብረን እንሻላ። እንደምትሰሩት እርግጠኛ ነኝ። ጀርቡት። በጣም ቀላል ነው፣ ጣፋጭ ነው። በላይሎን ሸፍነን ነው የምናስገባው ማለት ነው። ክዳን ያለውን እቃ ካላችሁ አሪፍ ነው። ሀባይብ ይኸው እንግዲህ አሁን ልከፍተው ነው። ያው ከፍቼዋለሁ እኔ ስለማይመቸኝ በሁለት እጄ። ይሄን ይመስላል ማለት ነው። ገልብጬ ደግሞ አንዱን ለምሳሌ ያህል አቀርበዋለሁ እንሻአላ፣ ገለብጠዋለሁ። ይሄን ይመስላል ክሬም ከረሜላችን። ይሄንን የምናለብሰው እንዳይነሽፍ ነው ማለት ነው። ሀባይብ ትኩስ ስለሆነ ብዙም ስኳሩ አልወረደም። ያው ይሄን ይመስላል ማለት ነው። ስኳሩ ገና ነው፣ በጣም የሚጣፍጥ ነው። የስኳሩ እዚህ ነው ገና። ሲቀዘቅዝ ተላጃ ሲሆን ሲያደርግ በጣም ምርጥ ነው የሚሆነው ማለት ነው። እና ይሄን ይመስላል።